በመጨረሻም አሜሪካና እስራኤል እየፈሩት መጣ የሩሲያ ጦር ሁለት ሜካናይዝድ ጦር እምሽካ አድርጎ አሜሪካን በቁም ሲያደርግ የየመኑ ታጣቂ ቡድንም ጉድ ይዞ ብቅ ብሏል ዛሬ ከየመኑ ታጣቂ ጦር የተሰማው የእስራኤልና የአሜሪካን ጦር በሰማይ በመድር ከተታስ ብሏል አንሳር አላህ የተባለው የየመኑ ፈርጣማ የታጣቂ ቡድን በጋዛ ሰርጥ ላይ የሚደርሰውን የዘር ማጥፋት አሜሪካ የማታስቆም ከሆነ ሁሉንም የጦር መርከቦቿን ኢላማው እንደሚያደርግ ማስጠንቅቋል የበተሰማ በሳታት ልዩነት ውስጥ ሄዝቦላ በደቡብ ሊባኖስ ላይ እየበረረ የነበረን የእስራኤል ሰው አልባ አውሮፕላንን ማውደሙን አስታውቋል ይህን ተከትሎ የእስራኤል አየር ኃይል አራስ ነብሮኖ ወደ ጋዛ ጥሶ በመግባት እጅግ ዘግናኝ የተባለለትን የአየር ጥቃት መፈጸሙን አሳውቋል የእስራኤል መከላከያ ሰራዊት በጋዛ ሰርጥ ከሐማስ ጋር ከባድ ውጊያ ማድረጉንና በርካታ ታጣቂዎቹ መገደላቸውን አስታውቋል ያልጠበቁት ቁጣ የዘነበባቸው ባይደን ታዲያ እስራኤል ጊዜያዊ የተኩስ አቁም እንዲደረግም እስራኤልን ጠይቋል እስራኤል በፍልስጤም ንጹሃን ላይ እየወሰደችው ያለው ጥቃት ወንጀል ነው ለተጠየቅ ይገባል ያሉት የሩሲያው መሪ ፑቲን ዛሬ ጦራቸው ምዕራባውያኑን በቁም ያደረቀ መርዶን ሲያሰማ የሩሲያ ወዳጆችን ደግሞ አስፈንድቋል የአሜሪካን ቆሌ በሰበር የድል ዜና የሚገፋው የሩሲያ ጦር ሁለት ሙሉ ሜካናይዝ ጦር ሱ-27 ተዋጊ ጦር ጄቶችን እምሽክ ያደረገበትን ዜና ልኮም ሌላ ትኩሳት ለቋል ሰላማችሁ ይብዛ ውድ ቻናላችን ቤተሰቦች ወደ ዓለም ጦርነት እንዳይለወጥ ከተፈራው የጋዛው ጦርነት አሁን የተሰሙ መደመጥ አለባቸውን ሰበር ዜናዎችን በስፋትና አለን የቻናላችን ቤተሰብ ያሉናችሁ አዳዲስ መረጃዎች ሲለቀቁ በፍጥነት ወደ እናንተ እንዲደርሱም ሰብስክራይብ በማድረግ የደወል ምልክቷን በመጫን ተቀላቀሉን ላይክ ማድረግ አስተያየት መስጠት አይረሳያል ወደ ዜናዎቹ አለፍን የእስራኤል መከላከያ ሰራዊት በጋዛ ሰርጥ ከሐማስ ጋር ከባድ ውጊያ ማድረጉንና በርካታ ታጣቂዎች መገደላቸውን አስታወቀ እግረኛ ጦሩም በአየርና ባህር ጥቃቶች በመታገዝ በሰሜናዊ ጋዛ የሚገኘውን የሐማስ መከላከያ ግንባር መስበራቸውንም የእስራኤል ወታደራዊ ቃል አቀባይ ገልጸዋል እስራኤል በጋዛ ሰርጥ ላይ በምታደርገው የማባራ የአየር ጥቃትና ከባድ መሳሪያ ድብደባ ከ8700 በላይ ሰዎች ሲገደሉ በርካቶቹ ህጻናት መሆናቸውን ከጋዛ ጤና ሚኒስቴር የተገኘው መረጃ ያመለክታል በትናንትናው ምሽት አልቅዱስ ሆስፒታል አቅራቢያን ጨምሮ ከፍተኛ ፍንዳታዎችና የከባድ መሳሪያ ድብደባ ተኩሶች እየተሰሙ እንደነበረም ዓለም አቀፉ የቀይ ጨርቃ ድርጅት አስታውቋል የእስራኤል ባለስልጣናት ህሙማንና የጤና ባለሙያዎች ሆስፒታሉን ለቀው እንዲወጡ ያስጠነቅቁ ሲሆን የተባበሩት መንግስታት በበኩሉ በህሙማን ላይ የሞት አደጋ መፈረጅ ነው ብሎታል የመከላከያ ኃይሉ ሐማስ ጸረ ታንክ ሚሳኤሎችን መተኮሱን ፈንጂዎችንና የእጅ ቦምቦችን በእስራኤል ወታደሮች ላይ መወርወራቸውንም አስረድቷል ጦሩም በምላሹ በከባድ መሳሪያ በታንክ እንዲሁም በአየርና ከባድ በተወነጨፈ የሚሳኤል ጥቃት አድርሻለሁ ብለዋል እግረኛ ጦሩም ከሐማስ ታጣቂዎች ጋር ፊት ለፊት መዋጋታቸውንም አክሎ ገልጿል በደቡብ ሊባኖስ ላይም እየበረረ የነበረን የእስራኤልን ድሮን ሰው አልባ አውሮፕላንን ሄዝቦላ ማውደሙን አስታውቋል ሄዝቦላ ድሮኑን መትቼ ጥያለሁ ማለቱን ተከትሎ የእስራኤል መከላከያ ኃይል ቃል አቀባይ በማስተባበልም ምላሽ ሰጥቷል ቃል አቀባዩ ዳንኤል አጋሪ ሰው አልባ አውሮፕላኑን ምንም ጉዳት እንዳልደረሰበት በኤክስ ገጻቸው ላይ አስታውቋል በሰው አልባ አውሮፕላኑ ላይ የተኮሰው ብድል ላይ ጦራቸው ጥቃት መፈጸሙን ቃል አቀባዩ አክሎ ተናግሯል በእስራኤልና ሊባኖስ ድንበር ያለው ውጥረት በተጋጋለበት በዚህ ወቅት ሄዝቦላ የእስራኤልን ድሮን መትቶ መጣሉን ሲያስታውቅ ለሁለተኛ ጊዜ ነው የስደተኞች መጠለያ በሆነው ጃባሊያ ሰሜናዊ ክፍል እስራኤል በፈጸመችው ጥቃት የተገደሉ ሰዎች ቁጥርም መጨመሩ ተገልጿል በጋዛ የሚገኘውና በሐማስ የሚመራው የጤና ሚኒስቴር የሟቾች ቁጥር መጨመሩን የገለጸው በጃባሊያ ላይ እስራኤል ላለፉት ሁለት ቀናት ተከታታይ የአየር ጥቃት ፈጽማለች እስራኤል በስደተኞች ማቆያው ከፈጸመችው ጥቃት በኋላ 1000 ሰዎች መገደላቸው መጉዳታቸው አሊያም ደግሞ የት እንዳሉ እንዳልታወቀ ተገልጿል ምን ያሉ ሰዎች እንደሞቱ እንደተጎዱና እንደጠፉ ባይገለጽም كذيك الدم يمواجهش كتر عند متوسطنا مست يتجدد تجمم سبعة متو سبعة تندرس تجلسوال يا سالفونو ماكسنجون ناربو بدرس تكاتوج بزون ساوتشم تجدوال የእስራኤል መከላከያ በበኩሉ ያማስ ኮማንደርን ኢላማ እንዳደረገና ብዙ ታዋጊዎችን እንደገደለም አስታውቋል። የአሜሪካው ፕሬዝዳንት ጆ ባይደን ታጋቾችን ለማስለቀቅም በእስራኤልና በአማስ መካከል የሚደረገው ጦርነት በጊዜያዊነት እንዲቆምም ጥሪ አቅርበዋል። የአሜሪካው ፕሬዝዳንት ጆ ባይደን በሚኒሶታ እያካሄዱት በነበረው የምርጫ ቅስቀሳ ዘመቻ ላይ አንዲት ሴት የፕሬዝዳንቱን ንግግር አቋርጣ በጋዛ የተኩስ አቁም እንዲደረግ ተደጋጋሚ ጥሪ አቅርባለች። የአሜሪካው ፕሬዝዳንት በእኔ አስተሳሰብ በጊዜያዊነት መቆም አለበት፣ መገታት ማለት እስረኞችን ለማስወጣት ጊዜ መስጠት ማለት ነው ሲሉም ተናግረዋል። ፕሬዝዳንቱ ጥሪ ያደረጉት ሰብአዊ እርዳታ እንዲገባና በአማስ የተወሰዱት 240 ታጋቾች እንዲፈቱ ነው ሲል ዋይት ሃውስ ማብራሪያ ሰጥቷል። ግለሰቧ የተኩስ አቁም አሁን እያለች በተደጋጋሚ ስትናገርም በደነት ታጅባ ከዝግጅቱ እንድትወጣ ተደርጋለች። ፕሬዝዳንት ባይደንም ሁኔታው ለእስራኤልያንም ሆነ ለሙስሊሙ ዓለም በሚገርም ሁኔታ የተወሳሰበ ነው ሲሉ ተናግረዋል። የሁለት ሀገራት መፍትሄን ደግፌያለሁ፣ ከጅምሩም ነው የደገፍኩት። እውነታው ሐማስ አሸባሪ ድርጅት ነው፣ ፍጹም አሸባሪ ድርጅት ነው ሲሉ ባይደን ተደምጠዋል። እስራኤል በፍልስጤም ንጹሃን ላይ የወሰደችው ያለው ጥቃት ወንጀል ነው፣ ልትጠየቅ ይገባል ያሉት የሩሲያው መሪ ፑቲን ዛሬ ጦራቸው ምዕራባውያኑን በቁም ያደረቀ መርዶን ሲያሰማ የሩሲያ ወዳጆችን ደግሞ አስፈንድቋል። ከአሜሪካ እስራኤልና ምዕራባውያን በገፍ ወደ ዩክሬን ምድር ተተልትለው የገቡት የጦር መሳሪያዎችም በሩሲያ ጦር እምሽክ ተደርገው የዩክሬንና ኔቶን ቀልብ ሰብረዋል። በዩክሬን በተደረገው ልዩ ወታደራዊ ዘመቻ ባለፈው ቀን ሁለት የዩክሬን 67ኛ ሜካናይዝድና 31ኛ የጦር ብርጌዶችን ማውደማቸውን የሩሲያ መከላከያ ሚኒስቴር ዘግቧል። ይህ ከነበልባሉ የሩሲያ ጦር ላለፉት 4 ሰዓታት በዩክሬን ላይ ባዘነበው እሳትም 245 ወታደሮች፣ 2 የሞተር ተሽከርካሪዎች፣ 2 የአሜሪካውን ኤም77 መድፍ መሳሪያዎች፣ በፖላንድ የተመረተ ክራብ ብራሱ የሚንቀሳቀስ መድፍ ኤምኤስቲቢ አውዘርና 2 ጋቮርካ መድፎችን ማውደሙንም ሚኒስቴሩ ገልጿል። እንዲሁም በክራስኒ ሊባንና ሉጋንስክ ክልሎችም 400 የሚጠጉ ወታደሮችንና የጦር አውሮፕላኖች፣ 3 የሞተር ተሽከርካሪዎችና ከዩናይትድ ኪንግደም የገባውን ኤስ90 በራስ የሚመራ መድፍን አቅልጦታል። በዶኔስክ 245 ወታደሮችን፣ 3 ታንኮችን፣ በጀርመን የተሰራውን የሌዮፓርድ ታንክን፣ 3 የሞተር ተሽከርካሪዎችና 2 ዲ30 አውዘር መድፎችን ጨምሮ በ3 የዩክሬን ጦር ብርጌዶች ላይ ጉዳት ማድረሱንም ሚኒስትሩ ጨምሮ ዘግቧል። የዩክሬን ጦር በደቡብ ዶኔስክ አቅጣጫ ላለፉት 4 ሰዓታት ያደረሰው ኪሳራ ከ190 በላይ ሰራተኞች፣ 2 የታጠቁ የጦር መኪኖችና 6 የሞተር ተሽከርካሪዎችን መድረሱንም ሚኒስትሩ ገልጿል። እንዲሁም በዛፖሪዥያ አካባቢ 80 የሚጠጉ የዩክሬን ወታደሮችን፣ 3 የታጠቁ የጦር መኪኖችና 2 የሞተር ተሽከርካሪዎችን፣ የአሜሪካውን ኤም777 መድፎችን፣ በፖላንድ የተመረተ ክራብ ብራሱ የሚንቀሳቀስ መድፍና ዲ30 አውዘር መድፍ ወድሟል ሲል ሚኒስትሩ ተናግሯል። በአጠቃላይ የሩሲያ ዩክሬን ጦርነት ከተጀመረ አንስቶ 520 የዩክሬን ጦር አውሮፕላኖች፣ 254 ሄሊኮፕተር፣ 8512 ሰው አልባ የአየር ላይ ተሽከርካሪዎች፣ 441 ከአየር ወደ አየር የሚሳይል ሲስተሞች፣ 13089 ታንኮችና ሌሎች የታጠቁ የጦር መኪኖች፣ 1172 ባለብዙ ሮኬት ተወርዋሪዎች፣ 6941 የጦር መሳሪያዎች፣ 14865 ልዩ ወታደራዊ ሞተር ተሽከርካሪዎች በዩክሬን ልዩ ወታደራዊ ዘመቻ ከጀመረበት ጊዜ አንስቶ መውደማቸውን የሩሲያ መከላከያ ሚኒስቴር ጠቅሶ ታዘግቧል። ወደ በርበር መረጃ ቤተሰቦች ለዚህ ሰዓት ያስተናዳነው መረጃ ተከታተላችሁትን ይመስላል። ቻናሉን ሰብስክራይብ በማድረግ መረጃው በፍጥነት እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም ላይክና ለምትወዷቸው ወዳጅ ዘመዶች ሼር አድርጉ። በቀጣይ መረጃ እስክንገናኝ በእያለንበት ቸርን ሰንብት።